ናፍቆቴ ፍቅሬ ብሶ ብሶ መላቅጦ ቢያሳጣኝ ድንገት ለጊዜያቶች ከጎንሽ ቢያርቀኝ ናፍቆቴ ልበልሽ ፍቅሬ ተሰማኝ ለአንድ ቀን ርቅሽ ሱስ ሆነሽብኛል። አዎ ሱስ ሆነሽብኛል። ልቤ ካንቺ ወጪ ሌላ መች ይሆነኛል። ናፍቆቴ ያልኩሻ መዋዬ ያልኩሻ አይኔ ካንቺ ውጪ ማንም አይሻ። መረበሙ ፍቅርሽ አሳስቦ ይዞኛል። ባንቺ እንዴት ልጨክን ይሆንሽ የኔ አካል ሆንሽ የኔ አካል። ያንቺ ሳቂታነት በልቤ ተስሎ ጀግና የነበረው ፊቴ ከሰል መስሎ ሸሸ ተደብቆ ከጥግ ላይ ቆመ ራሱን ከልሎ። በናፍቆትሽ ምክንያት ንጉሥ የነበርኩት ባንቺ የተነሳ አገልጋይ ያደርገኝ። አንቺን እስካገኘው ሀብታም ቢሉኝ ድሃ ጌታ ቢሉኝ ሎሌ ማይመስለኝ። ናፍቆቴ ሳገኝሽ ደስታዬን አልችልም። እጅሽን ብስምሽ ስወድሽ ይኸውልሽ ውዴ ሆይ ከዚህ ሁሉ ፍጡር አንቺን እኔና አንቺ ብቻ በምድር ላይ በቀር በራሳችን ዓለም በራሳችን ቅጥር ብዬ ተመኘሁ በስቱ የኔ ፍቅር። ከምድር ጥግ ጫፍ ከሰማይ አፍላጋት ለማንም አልታዩ ደግሞ እንደነቢያት እኔ ልብ ውስጥ አለ እጅግ ናፍቆት። ቴዎድሮስ ገብርዬን የሚያምነውን ያህል እኔም አምንሻለሁ ለእስትንፋሴ ጣዖት ይሆንሽኝ ይመስል። ቃሎቼ ቢያወሩሽ አንቺ ማለት ለኔ የናርዶስ ሽቶ ነሽ የመስዋዕት ከርቤ። እኔ አንቺን ስወድሽ እልፍ ነው መዘዙ። አመዳም ተራሮች አብረቅርቀው ወዙ። እኔ ነኝ የማውቀው ይብስ አንዳንዴማ ናፍቆትሽ ሲያነዝረኝ እንደ ክፉ ገልማ። እንኳን ሌላ ቀርቶ ራሴን አልሰማም። ብቻ የምነግርሽ እኔ አንቺን ስወድሽ ዓለም ትቀናለች ምን ብዬ ልንገርሽ። የፏፏቴ ድምጸት ይሁን ላንቺ ቦታ ከአንደበት አልባው ከዓለት እልልታ ከተመረጡት ከጻድቃን ተርታ ነፍሴን ታጠናቻለች በፍቅርሽ ተገዝታ። ፀሐይ ነሽ ለኔ ዓለም ሁልጊዜ እንዳንዴ ቃልም አይገልጸውም ፍቅሬ እልፍ ነው መውደዴ። ማለቱ ሲደገም ካትራኖስ ቆሞ ስምሽን ቢያወሳው ቅር አይለኝም ደግሞ። እንደ ቤተክርስቲያን ደጅ ግንባርሽን ስሜ እንደ ቀሲስ መስቀል አንቺን ተሳልሜ ብኖር እመኛለሁ አድርጌሻለሁ።